በከፍተኛ ደረጃ ቆዳችንን ያረጥባል ያለሰልሳል የቆዳ ድርቀትን ይከላከልልናል ቆዳችን እንዲፈካ እንዲጠራና እንዲያንጸባርቅ ያደርጋል የፊት ቆዳችን ላይ የሚወጡ ጥቃቅን መስመሮችና የቆዳ መጨማደድን ባጭር ጊዜ ያጠፋልናል ይሄም ደግሞ በተቀባን ቁጥር ማሳጅ እናደርጋለን ወደ ውስጥ ዘልቆ በመግባት ባጭር ጊዜ ለውጥ ያሳየናል ከፍተኛ የሆነ ቆዳ የማንጣት ባህሪ ስላለው ጥቃቅን ነገሮችን ከፊት ቆዳ ላይ ያነሳል ወይም በተለያየ ነገር የጠቆረ የፊት ቆዳን እና አንገት አካባቢን ወደ ነበረበት ይመልሳል ፊታችንን ያጠራል ያፈካል ያቀላል በውስጡ ከፍተኛ የሆነ ለቆዳ አስፈላጊና ጠቃሚ ንጥረ ነገሮች ችን ይዟል ተፈጥሯዊና ለማግኘት ቀላል ነው ረዘም ላለ ሰዓት ቆዳችን ላይ ያለ እርጥበትን በደንብ አርጎ ስለሚይዝልን ይህም ደግሞ በጣም ብዙ ሰዎች ቆዳቸው ይመርጡታል ይወዱታል ቤተሰቦች እንደምታመሰግኑኝ እርግጠኛ ነኝ አሁን እጃችሁ ላይ ካለው ክሬም የተሻለ ነው ያለማጋነን ሞክሩት እናንተ ሰላም ሰላም ቤተሰቦች እንዴት ናችሁ ዘመናዊ ነኝ እንኳን ወደ ዚዚ ቢዩቲ የዩቲዩብ ቻናል መጣችሁ ቤተሰቦች እጅግ በጣም ክብር ይስፋ ፈጣሪ እኔ በጣም ደህና ነኝ እናንተ እንዴት ናችሁ ይሄንን እንግዲህ ተወዳጅ ክሬም ለመስራት የሚያስፈልገን በጣም ቀላልና ተወዳጁ ሩዝ ነው 3 ማንኪያ የሾርባ ማንኪያ 3 ማንኪያ የሾርባ ማንኪያ ሩዝ ያስፈልገናል አጥበን እንዘፈዝፈዋለን ከ2 ሰዓት ያላነሰ መዘፍዘፍ ግን ግዴታ ነው ለ2 ሰዓት ያክል በትንሹ አለዛም ግን ግማሽ ቀን ብንዘፈዝፈው በጣም ቆንጆ ነው ሌላው የሚያስፈልገን እጅግ በጣም በቆዳ ብሊች ለማድረግ የቆዳ ችግሮችን በመፍታት ብዙ ቫይታሚን ሚነራልስ በባንን ድንች እንጠቀማለን ማለት ነው ሚዲየም የሆነ አንድ መካከለኛ የሆነ ድንች እንጠቀማለን በፍጹም ከሩዙ መብለጥ የለበትም ድንቹ ሩዙ በዛ ያለ መሆን አለበት ከድንቹ ቤተሰቦች ሁሉንም በመታየት መልኩ ሩዛችንን አጥበን ዘብዝፈናል እዚህ ጋር ደግሞ ድንቹን አጥበን ልጠን እንከታተፈዋለን እንግዲህ ድንችም ሆነ ሩዝ ከፍተኛ የሆነ ለቆዳ ከፍተኛ የሆነ ንጥረ ነገር በውስጡ አለው እነዚህ ነገሮች ለቆዳ አስፈላጊ ጠቃሚ የሆነ ንጥረ ነገር አለው ዛሬ ደግሞ በቀላሉ ነው እሱን የምንሰራው ማለት ነው የቆራረጥነውን ድንችና የዘፈዘፍነውን ሩዝ ሁለቱንም አንድ ላይ አድርገን እንፈጨዋለን በደንብ አድርገን ነው የምንፈጨው ውሃውን ነው የምንጠቀመው ቤተሰቦች ክሬሙን ለመስራት እዚህ ጋር እንግዲህ ስንፈጭ ውሃውን ስለሆነ ውሃውን ዘለል አድርገን እንፈጨዋለን ማለት ነው እዚህ ጋር ቆንጆ አድርገን ማጥለል አለብን ድጋሚ ላሳስባችሁ የምፈልገው ቤተሰቦች እዚህ ጋር ስታጠሉ ምንም አይነት የድንቹም ሆነ የሩዙ ተረፈ ምርት ማለት ነው ከፈጨን በኋላ የሚመጣው ነገር መግባት የለበትም ውሃውን ነው የምንፈልገው እንግዲህ ካጠለልን በኋላ አነስ ባለ እሳት እናንተ ከተከተከዋለን ቢበዛ ከ10 እስከ 12 ደቂቃ እናንተ ከተከተከዋለን ስናንተ ከተከተከውም እንግዲህ ይሄን አይነት ክሬም ሰጥቶናል ማለት ነው ድንቹና ሩዙ ማለት የተዘፈዘፈው ሩዝ ፈጭተን ይሄንን ውጤት አድርገናል እዚህ ጋር ነው እንግዲህ ዋናዎቹን ነገሮች አመንጨምረው ሩዝ በተፈጥሮ በጣም ቆዳን ደረቅ የማድረግ ነገር አለው በጣም ቆንጆ የሆነ የፊት ብዙ ህክምናዎችን ይሰጣል አንታይ ኤጂንግን ጨምሮ የቆዳ መሸብሸብን በጣም ብዙ ሚነራል ቫይታሚኖች አሉት በጣም ብዙ የሩዙ ሀሰርቼላችኋል የሩዝ ማስክ ሰርቼላችኋል እዛ ላይ ብዙ አብራርቻለሁ ቤተሰቦች ግን በጣም በጣም ለቆዳ ጠቃሚ ነው ግን እዚህ ጋር ሞይስቸራይዘር ነው እየሰራን ያለነው የፊት ቅባት ነው እየሰራን ያለነውና የሚያስፈልጉ ነገሮች መጨመር አለብን መጀመሪያ ላይ እየጨመርኩት እንደምታዩት ግሪስሊን ነው ግሪስሊን እንደ ሁኔታው አታብዙት ግሪስሊን የማጣበቅ ስሜት ስላለው አታብዙት አንድ ማንኪያ ጨምሩበት እያያችሁ ትጨምሩበታላችሁ ጀስት ነካ ያደረጋችሁ የሞከራችሁ ማለት ነው ምንም ችግር የለውም ብዙ ጊዜ ቤት ውስጥ የምንሰራቸውን ነገሮች እንደዚህ እያየን ነው የምንለካው ስለዚህ እዚህ ጋር ቫይታሚን ኢ ጨምር ያለው አልመንድ ኦይል ጨምር ያለው ግሪስሊን ነው መጀመሪያ ያደረኩት እነዚህ ነገሮች በደንብ አድርገን አልመንዱን ግሪስሊውን ቫይታሚን ኢውን በደንብ ባድርገን መቀየጥ ይኖርብናል ቤተሰቦች ግሪሲሉ በደንብ ያስፈልገናል ሃይድሬትድ ነው ቀደም እንደነገራችሁ በጣም ሞይስቸርን ወይም እርጥበት ሎ ካርጎ የሚያዝና ቆዳችን ቀኑ ሙሉ እርጥብ ብሎ እንዲቆይ ያደርጋል እንዳትረሱ ግሪሲሊን ለቆዳ ቤስት የሚባል ነገር ነው እመኑ እኔን አምነው ስለ ግሪሲሊ የሞከሩ ሰዎች እውነት ብላችኋለሁ አመስግነውኛል እናንተም ሞክሩት ሌላው አንድ ጠብታ የምትሆን ይሄ ሲትሪክ አሲድ በውስጣቸው ያለ ፍሩቶች ወይ መንደሪን ወይም ደግሞ ሎሚ አንድ ጠብታ እናረጋለን በተለይ ሎሚ ከሆነ ያው ሎሚ መብዛት የለበትም እኔ ብዙ ጊዜ እንደምነግራችሁ ጠብታ እናረግና እነዚህ ነገሮች በደንብ
بدرجن ماك على كل ينور بنا إيه النجار لسامن سلمنا سكمت أو سلمنا سكمت أو هولم نجار تبتاتنو ليه بتشان ده هون بن أنا كذي ببي سرتش أو سلم ماك الناس اللي تتكلم كود بزام النجار أشوف بدم بقيت أشوف خلاص كمل أشوف بترى جريس هيلو ولا لا يموت أتنا كرزو وهدجارة يمل لهيت بحر يلو سلازي زي قامت دمارة يلا باشوا بدم مكايت على باشوس جيزي وسراتشو مالتنا بقى بيستو ويم زي قال وهد عند سكميون اللي كريمو مالتنا زي قايا يا تشنجري اندو فراتو كبعد حنس يالو كمس سلاتشو يرزو هنيتا يا دنشو هنيتا يوستنوال تنش كالمندو اويل جمرو بات مالتنا اني كالمندو اويل المند بدن بيارت وال كغرسي لكتلو كبعد النت بحريم سلالو المند اويل دقمي جمرا درقية بتالو سلازي زي قايا مارا اجيك بات عملا قرات اقامي يهونا كريم سرطان المالت نو فيتامين اي مجام مراجن رمو شلف يادرقال بزالي فيتامين اي لقودا من بيجيل انقراجو بات عام تقامينو يتوب يلا يلاجو بزوزي تايكون يلاجو اهين يوم بتاتو ازي قايتة تاكان كتو متاتو بكابسو لالو النزي بات عام بتن النشو كينين كينين مسلو يتاشرقو يا فيتامين ايوج فارماسي شغال كزا مغزات تشلال لاجو كفارماسي بيتشا بتغزو ريكومندار قالو مالت نو للا وطاكم بتغزو እንግዲ እንደዚህ ሁሉንም ነገር በደንብ ጨምረን ቀይጠን ካዘጋጀን በኋላ የፕላስቲክ ጃር መጠቀም የለብንም ቤተሰቦች ግዴታ ጠርሙስ ነገር መሆን አለበት ጠርሙሱን ክዳኑ ያለው ጠርሙስ መሆን አለበት አየር ማስገባ በሱ አድርገን ቀዝቃዛ ቦታ ነው ይሄን ነገር ማስቀመጥ ያለብን ያው ሊቆይ ይችላል ግን ቢቆይ ይሄ ምንም እንደ በፋብሪካ እንደሚሰራ ክሬም ማቆያ ብዙ ነገሮች ስለማን ጨምርበት ኬሚካል ተፈጥሯዊ ስለሆነ መቆየት የሚችለው 7 ቀን 6 ቀን እንደዛ ነው ስለዚህ ከዛ በኋላ ግን ውስጡ ያለው ኒውትሪሽን ሉዝ ያረጋል ያጣል ማለት ነው ዶባይ በላሽ እንኳን ውስጡ ያለው ኒውትሪሽኖች ሩዙም ክሬሙ ምንም ያጣል ይወጣል ስለዚህ መቀመጥ ያለበት በፍሪጅ ውስጥ ነው ቢበዛ ደግሞ ከአንድ ሳምንት በላይ መቀመጥ የለበትም ከአንድ ሳምንት በኋላ ሌላ ተሰራላችሁ ይሄንን ክሬም አንገት ፊት እጃችንን መጠቀም እንችላለን ልጅም تلق سوم متقم يشلال بيت سووج بزو سووج سرتو يمسكرو تنو سلازي نگر بيت سووج عنداني تنش يفرراتو كمسالاتو هوني نگر لمتقم وداتو لمتقم تنش كفرراتو سرچا دركو النزي نگرو چم اللوت عمتالو ببزو فيديو چي تسرر بات هلو كريم نو ببزو قوانقوا بفرينش بانجليزين يتسرر باتنو بعربو چي تسرر نو بهندو چي تسرر نو بزو ريكومندو چين وين بزو كومندو چين بتاو بتقام قونجو نو بزالي سلا جمبرنا چون انجريديان توج ياندان چون بتاو اچو بكالالو متاغنوا چونا بتقام افكتيف لو تقمي عمتو بتقام قونجو نا چونا سلا زي تول بتالاتو بيت سامو تسرو تنجدي هل جزي كريم سنك أبا ويم دمو የፊት ማርጠቢያ ቅባት ሎሽን ስንቀባ ሁሌ ፊታችን ንጹህ መሆን አለበትና መጀመሪያ እንግዲህ ዚጋ እንደምታዩት ፊቴ ታጥቤ ንጹህና ደረቅ ነው እኔ በባለፈው የሰራውላችሁ ሳሙና አለ አይደለ እሱን ነው ታጠብኩት ከሰዓት ከታች ያለው ቪዲዮ እሱ ላይ አለ ሳሙናው ቤተሰቦች በሱ ታጥቤ እንግዲህ ይሄንን የፊት ክሬም በደንብ ነው መቀባው ማዲያት ያለባችሁ ሰዎችና ፊታችሁ ለመጨማደድ ግንባራችሁ ላይ ሊሆን ይችላል አፋችሁ አካባቢ አይናችሁ ዙሪያ አንገታችሁ ላይ እጃችሁ በዚህ አይበሉበት ነው የሚባለው በዛ ቦታ ላይ የመጨማደድ ምልክት ያለባችሁ ፕሊዝ ትረስት ሚ ጋይስ ከተቀባችሁት በኋላ ለጥቂት ደቂቃ ጊዜ ወስዳችሁ ማሳጅ አድርጉት አንደኛ በማሳጅ በመታረጉት ጊዜ የደም ዝውውራችሁ ስለሚጨምር ማሳጅ ማድረጋችሁ ብቻውን ቆዳችሁ እንዲፍታታና ወደ ነበረበት እንዲመለስ ሪላክስ እንዲያደርግ ያደርጋል ዘና እንዲል ያደርጋል ጭንቀትንም ጭምር ይቀንሳል እንኳን አይደለም ከላይ ያለውን የቆዳችንን ቴክስቸር መቀየር ቀርቶ ሌላውና ዋንኛው ደግሞ የሰጠነው ነገር ሙሉ ለሙሉ ቆዳችን ምጥጥ አድርጎ እንዲወስደው በእጃችን ላይ የሚገኘው የሰውነታችን ሙቀት ቆዳዳው የቆዳችን ቀዳዳ እንዲከፈት ስለሚያደርገው ብዙ ጊዜ እንደምነግራችሁ ማሳጅ ማድረግ ከፍተኛ ጥቅም አለው ስለዚህ የቆዳችን ቀዳዳ ሲከፈት የሰጠነው ንጥረ ነገር ወደ ውስጥ ይገባል ያም ነገር ቀል በቀላሉ የሰጠነው ነገር ቆዳችን ስራውን እንዲሰራ ያደርጋል ማለት ነው የተቀባነው ክሬም ውስጥ ድረስ ዘልቆ ገብቶ ሜንቴን የማድረግ የማዳን የመጠገን ስራ ይሰራልና ማሳጅ ማድረጉ 3 4 ጥቅም ነው ያለው የተቀባነው ነገር ወደ ውስጥ እንዲገባ ያደርጋል ሁለተኛ የደም ዝውውርን ይጨምራል ቆዳችን ብቻውን ራሱ እንዲፍታታ ያደርጋል ማለት ነው የደም ስሮቻችን እንዲ ደም ዝውውር እንዲጨምር ያደርጋል ስለዚህ
ሰጣችሁ ተቀብታችሁ መተው ሳይሆን በደንብ አርጋችሁ ቢያንስ ከ3 እስከ 5 ደቂቃ ጊዜ ወስዳችሁ በቀስታ ማሳጅ ታደርጋላችሁ። አንገታችሁን፣ ፊታችሁን፣ ግንባራችሁ ላይ፣ አይናችሁ ዙሪያ ለው ለመሞከር ያክል እዚህ ጋር በትንሹ ለእናንተ ለማሳየት እኔ ማሳጅ እያደረኩ አሳያችኋለሁ ማለት ነው ቤተሰቦች። ስለዚህ በዚህ መልኩ ማሳጅ ታረጉታላችሁ። እጃችሁ ላይ ስትቀቡ በደንብ አርጋችሁ ተቀቡት። ቆዳችሁ መቀበሉን እንደምታዩት ማለት ነው። እየተቀባችሁት ቆዳችሁ የተቀባችሁትን ነገር ምጥጥ ሲያደርገው ይስማችኋል። የተወሰነ ደቂቃ ካስሻችሁት በኋላ በቆዳችሁ ላይ ወዝ የነበረው ነገር ወደ ውስጥ መጥቶ ሲገባ እጃችሁ ላይ በፊታችሁ ላይ ለውጡን ታዩታላችሁ ማለት ነው ቤተሰቦች። እናንተም ሞክራችሁት ተጠቅማችሁበት እንደምታመሰግኑኝ በጣም እርግጠኛ ነኝ። ለብዙ ነገር ሴንሲቲቭ የሆነ ስኪን ያላችሁና አለርጂ የሆናችሁ ሰዎች ይሄን ነገር ከመጠቀማችሁ በፊት እጃችሁ ላይ ወይም አንገታችሁ አካባቢ በትንሹ ሞክራችሁት አለርጂ ያልሆናችሁ ሰዎች እንድትጠቀሙት እጋብዛለሁ ማለት ነው። ይሄንን ነገር ማታም ጠዋትም መቀባት እንችላለን። ቀን ቀን ግን ከተቀባን በኋላ በላዩ ላይ ሰንስክሪን መደረብ ግዴታ ነው። ግሪሲሊዮን ለዚህ ነው ትንሽ ብታደርጉ ጥሩ ነው። በጣም አይብዛ። በጣም ሞስቸሩ ግን ቆንጆ እንዲሆንልን ግሪሲሊን መስት መጨመር አለበት። ይሄ ክሬም የሚፈለገውን ጥቅም እንዲሰጥ ምናልባት ሃይድሮሊክ አሲድ የሚባል የቅባት አይነት ዓለም ላይ በጣም አንደኛ የሚባል ነው። እንግዲህ የእሱ ዝርያ ነው። ከሱ ያልተናነሰ እና ከሱ የሚበልጥ ጥቅም የሚሰጥ ነው እንግዲህ ግሪሲሊን ቤተሰቦች። ስለ ሃይድሮሊክ አሲድ ከፈለጋችሁ በሌላ ጊዜ በደንብ ይዤላችሁ እመጣለሁ። ከሱ የተሻለ ወይም የምታውቁት ሰዎች ፕሊዝ ኮሜንት ላይ አድርጉልኝ። ስለ ሃይድሮሊክ አሲድ ብዙ ጊዜ ማስታወቂያዎች ላይ ይባላል ይሄ ክሬም ሃይድሮሊክ አሲድ አለው ምናምን ይባላል። ያ ማለት ግሪሲሊን አለው ማለት ነው። በሌላ አማርኛ በቃ ግሪሲሊን ሃይድሮሊክ አሲድ የሚሰጠውን ከዛ በላይ ጥቅም ስለሚሰጥ ማለት ነው። ውስጥ ያላቸውን ነገሮች ብታዩት ማርኬት ነው በቃ ይሆናል አይደል? የሆነ ነገር ለመሸጥ ይሄ ነገር አለው ስትል ብቻ ይገባችኋል ቤተሰቦች። እንደዛ ነው። እዚህ ጋር እንግዲህ እንደምታዩት ቀስ እያልኩ ማሳጀን በደንብ እሰጣለሁ ቤተሰቦች። እውነት ለመናገር ይሄ ነገር ከምንገዛው ክሬም እጅግ በጣም የተሻለ ነው። ምክንያቱም እጃችን ላይ ያሉት ክሬሞች ወይም ገዝተን የምንጠቀማቸው አንዳንዴ ኢቨን እነዚህ ነገሮች የሉትም ተብሎ ያሉት አሁን አንዳንድ ጊዜ ፕሬግነንስ ወይም ደግሞ ሽታ የለውም ተብሎ ተጽፎበት ግን ሽታ ያለው ክሬም አግኝቻለሁ እኔ እውነት ለመናገር ማለት ነው። እና አንዳንዴ እንደዚህ ነው የምታገኟቸው ነገሮች ማለት ነው ቤተሰቦች። እጅግ በጣም ይህን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ፕሊስ ኮመንት ላይ እንደሞከራችሁት ንገሩኝ። እጅግ በጣም እወዳችኋለሁ። አመሰግናለሁ። ደግ ደቡለኛ ይሆንልን። እወዳችኋለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ቻው። ሼር ኮሜንት